ስለሆነ የኔ ልዋ ፈላጊ የኔ ጓደኛ ፈላጊ የኔ ማግባት ያለብኝ ልጅ ምትመርጡልኝና እንዳደላችሁ እኔ የራሴ ቾሩ እኔ ምፈልጋት ማግባት ምፈልግ ልጅ መምረጥ የምችል ሰው ነኝ ይህ ለቸርነትዮ ሰብስክራይብ አድርገው ቤተሰዩ ቪዲዮአችንን ላይክ ከማድረጉን አይዘንጉ ሰላም ሰላም ውድ የተከበራችሁ ዩቲዩብ ቻናል ቤተሰቦች አላችሁ አማናችሁ ሁሉ ሰላም ነው እኔ እግዚአብሔር ይመስገን ዲሞክሪ በጣም ደህና ነኝ የቡታጀራ ገብቻለሁ ባይዘወይ ቡታጀራ ዲንስ ነው ሆቴል ላይ ይገኛለሁ አሁን ተጠዋቱ 2 ሰዓት ሆኗል በሚያናድዱ ሁኔታ ማታ የተንቢ አልተገናኘንም አልመጣችም እኔ ማርፍጄ ነው የገባሁት እኔ የተንቢ ጋር ለማደርና ብባል አይ ፍሬም እንዲል ቢለኝ እንዲል ባንውጣ ቢለኝ ሰማው ነው በፍጹም አልሰማም ማለት ነው ማለት ትችላላችሁ ናው ቡታጀራ ነው ያለሁት ወይዘሪት የተንቢ ለምለም ጋር ግን በጣም ያናደደኝ ከዛ በፊት እኔ ትላንትና የፖስትኩት ቪዲዮ ላይ ማለት ነው ቪዲዮን እያየሁ ነበር በአሜሪካና በኒው ጉዳይ ማለት ነው በጣም ብዙ ልጆች እየሰደባችሁ ነበር ሷን ተታት ሷን በዚህ ገብታት ሷን እንዲህ እንዲህ ብለ ሷን እንዲህ እንዲህ ብለ ብላችሁ ብዙ ልጆች በጣም ብዙ ነገር ስታወሩ ነበር ቆይ የኔ የትዳር ጣፋንታ የኔ አጋቢ እናንተ ናችሁ ማን ነው እኔ ላይ ስልጣን እየሰጣችሁ እናንተ ዝንጀሮ ላግባ ቤቲ ላግባ የተንቢ ላግባ ወላ ገለመሌ ላግባ ማንንም ላግባ እናንተ ናችሁ እኔ አጋቢ አግባት አግባው ተጋቡ እንደዚህ ሁኑ እንደዚህ ሰው ጓደኛው ነው መኖር አይችልም ስለሷ ህይወት ታውቃላችሁ ስለኔ ህይወት ታውቃላችሁ አታውቁ ምንም በማታውቁ ነገር ግን መሳደብ ምንም በማታውቁ ነገር ግን በዚህ ገባ በዚህ ወጣ ይሄ ማለት ስለሆነ እኔ እናንተ አይደለም ተጋቡኝ ማግባት ካለብኝ ማግባት እኔ ነኝ እናንተ አፍቅር ስላላችሁ ያን አፍቅር ማግባት ካለብኝ ማቀው ነኝ ደሞስ ይጀምር ይሰው ልጅ ራስ ህይወት ይኖራል እሷም የራሷ ህይወት ኖሯት ሊሆን ይችላል በምን ታቃለች ስለሷ የግድ ሚዲያ ላይ መጣ ነገር አንበረባችሁ ከኔ በፊት መጀመሪያ አሜሪኮ ቤቲ እኔ ቡታጀራ አለ መሄድ እኔ ፈለገችበት ምክንያት ምንድነው ጠይቋት ምን እንደሆነ ደሞ አጣቁ እሷ ወይ እንደኔ አስባ እንደኛ በቃ ከቤት ልታጠጅ ስለማትፈልግ ጓደኛውም ስለሆንኩ ሊሆን ይችላል ሁለተኛ ደረጃ ደሞ ያው በቃ ድሮ የነበረው ነገር አሁንም ያ አይነት ስሜት ይሰማዋል የሚል ነገር አስባል ይሆን ይችላል ቀንታም እነትም እንዳለች ማፍቅራም ሊሆን ይችላል እና ያ ቢሆን እኮ ይሄ እኮ የኔ ውሳኔ ነው ዲዘለይ ኮንጆላት ዘለይ ቱን ለምን አበባ አትሆንም ለምን አበባ እርግብ ለምን ምን ልበል አይባልም እንጂ ለምን የማርያም እህት አትሆንም ስለሆነ የኔ ልዋ ፈላጊ የኔ ጓደኛ ፈላጊ የኔ ማግባት ያለብኝ ልጅ ምትመርጡልኝና እንዳደላችሁ እኔ የራሴ ቾሩ እኔ ምፈልጋት ማግባት ምፈልግ ልጅ መምረጥ የምችል ሰው ነኝ ኮሜንት ስትሰጡ ምትሰጡት ኮሜንት አግባብ ያለው ኮሜንት ይሁን ስትሳደቡ ለምን እንደምትሳደቡ ማግባብ ያለው ነገር ይሁን እኔ ህይወቴን እናንተ ስላላችሁኝ አይደለም መምራት የምችለው ማንንም ህይወቱ መምራት የሚችለው የራስ ፍላጎት ነው እኛ ጓደኛሞች ነን በጣም እንዋደድ ጓደኛሞች ነን በጣም እንዋደዳለን በጣም ደስ የሚል ህይወት አለ በቃ እሷ ቪዲዮ ስለምትፈልግ እንጂ እሷ ብቻ ላትሆን ትችላለች ስለሆነኛ እንዋደዳለን አለቀ በቃ የተዋደደ አብሮ የሰራ ሁሉ መጋባት አለበት አብሮ የኖረ አብሮ የተገመና በጣም ከምን ከባል በፈለ እኮ ጓደኛ ይወደዳል የሚወደድ አለ ስለሆነ በማያገባችሁ ነገር አለ እናንተ ስላላችሁ አለ ማለት ነው ያኔ እኮ እኔ ለአግባሽ እንኳን አሁን እናንተ እንደምትሉት አሁን እኔ ይሄ ይሄ ቢሆን መዘዘን ሰማልፈለኝ ነው እኔ ፈልጊያት እኮ ለአግባሽ ቢያት እኮ እሱ አልፈልግ ማላፈቅርም ልትል ትቻለች የራሷ ህይወት ይኖራል ይችላል የግድ ይሁን ይሁን አይባልም የሰው ልጅ ህይወቱ መኖር ያለበት ራሱ ሁለተኛ ደረጃ እኔ ቡታጀራ ስመጣ ማለት ነው እኔ ሁለተኛ ቡታጀራ ስመጣ የተንቢ ሳገኛት በጣም ስለምወዳት በጣም ስለናፈቀችኝ ጓደኛዬ ስለሆነች በቃ ዳው ትላንት በቃ ይሁን ነበር ሰዓት ወይ ሳሉንም በቃ ኦልሬዲ ሙድም ይሁን ፉድም ይሁን የምርም ፍቅር ይሁን የውሸትም ይሁን የምን በቃ አሁን ግን ጓደኛዬ ነች ሆና አፍቀኛለች ላገኛት ቡታጀራ ሄጃለሁ ምንድነው ችግሩ አገኛታለሁ እንገናኛለን አብረን በልተን ምንም አይነት ቪዲዮ አንሰራም ምንም አይነት ቪዲዮ አልፖስትም እንደው ለአንዳንድ ልጆች ደለብ ግን እንድታምኑኝ ለእናንተ ስል ግን እንደው የሆነ ቪዲዮዎች እንደው ፎቶ ይመሳቻል
ከዛው ጭግር ምንም ማላደርላችሁ ማለት ነው። ለነገሩ የማዳም ቀመሞች ማጋባ ስራች ነው ማፋታ ስራች ነው ማጋባ ስራች ነው አንድ ልጅ ከመጣችሁ አግባት አግባት እኔ አሁን የማግባት እቅዱ ፍላጎቱም የለኝ ማሪም የማግባት እቅዱ ፍላጎቱም የለኝ ወልዚያን ደጀ ደግሞ ማለት ቢቲ እንደ እህት ነው ማለት እህቲ በማያት ልጅ እንዴ ነው ማግባ እናት ነው ራጣቁም እህቲ ስማብሉ ና በእናታችሁ እንደዚህ አይነት ኮሜንት አትቆም ብዙ ጊዜ 10 20 30 ጊዜ ነግረናችኋል ስለዚህ በዛ ልክ ተረዱኝ ማለት ስለታም ቢጉዳይ ከሆነ ነው መብቴ ነው ምንም ነገር መብቴ ነው የኔ ፍላጎት ማን ያስቸግርኩ ሰው አለ ለምንኝ አልኳችሁ አለቀስ ተጣራው ባንድራይጂ ሁሉኛ አልኳችሁ ማለት ስለሆነ እኔ ለሰላምታ ለህትነት ጓደኛዬ ጋር ቢድ ችግሩ ምንድነው ተገና ምን ችግር አለው በጠይቃ በንገና ሰው አብሮ የበላ ሰው አብሮ የጠጣ ሰው ይነፋፈቃል አብረን ኑር አብረን በላን አብረን ጠጣን ተነፋፈቅ ያለሽ በቃ ተነፋፈቀ ሷ ባላ ፍቃድ ሷ ምናፍቃት ይሆን ዘወነ በዛ ልክ ነው መሆን መቻል ያለበት ማለት ነው እባካችሁ እንደው በፈጠራችሁ አግባ ተጋቡ አግባ ግባ የሚሉ ኮሜንቶች አትስቱ እኔ ማንንም ማግባትም መግባትም ካለብኝ እኔ ራሴ አይቃለሁ እኔ ራሴ አይቃለሁ እኔ ራሴ ሆቴል ራሴ ነው ወስናለሁ ማለት ነው ስለሆነ ተመልካቾች በጣም ስላናደደኝ ነው ኮሜንት ሁሉ እንደዛ ነው ትላንትና ሰብስክራይብ አድርጉ ሰብስክራይቤ ከመታየኝ ተመልካቾች ትንሽ ነው ሰብስክራይበር በዘንድሮ አመት 200 ሺህ ሰብስክራይበር ፈልጋለሁ እኔ እንደቱም ግዲ 10 ሚሊዮን አይደለም ፈልጋለሁ ስታዩን ሰብስክራይብ ታደርጉ አንድ ኢትዮጵያዊ ወንድማችሁ ነኝ ነገለና አንተም ልጠቀም ይችላል ነገና አንተም ይትበሩናችሁ ሼር ላደርግላችሁ ይችላል ሰው ሆኖ በብዙ መልክ ይገናኛል ሰው ሆኖ በብዙ መልክ ነው የሚገናኘው ስለሆነም አባ ነገለና አንተም ጠቀም ይሆናል አንደኛ ኢትዮጵያዊ ነኝ ነገ በቻናሌ በጣም ትልልቅ ስራዎች መስራት ፈልጋለሁ ነው ልክ እንደዛሬ አይደለም የሚገራረሙ ስራዎች መስራት ፈልጋለሁ በጣም የሚገራረሙ ስራዎች መሆን ይችላል መሆን ማይችል ነገር የለም ምክንያቱም ትላንትና እኔ አንድ ሰው ሼር ሳይያደርግልኝ አንድ ሰው አንድ ቪዲዮ ምን ሳይያደርግ ነው 140 ሺህ ሰብስክራይብ አይደረስኩኝ ማለት ነው አንድ ሰው አንድ ቀን ቪዲዮ አንስቶ ምን ሳይያደርግልኝ ማለት በራሴ ጥረት በራሴ ትግል በራሴ ተነሳሽነት እና ዶንት ዩቲዩብ ትልልቅ ዩቲዩበሮች እነሱ ኢቲቪ ላይ ታውቀው ነገሮች ሰው አውቋቸው የታወቁ ሰዎች ነው ወደ ዩቲዩብ እኛ ግን በባዶ መተን ይሁሉ ቆመናል በባዶ መተን ይሁሉ የቆሙ ሰዎች ምንም ነገር መገንባት ምንም ነገር መፈንቀል ይችላል ምንም ነገር መደረስ ይችላል ምናባት ያቅም ጉዳይ የነገሮች ጉዳይ ይላል ማይንዱ ሊኖር ይችላል አሳሰቡ ሊኖር ይችላል ሙያው ሊኖር ይችላል ሶ ዛት ስለሆነ መሆን የሚችል ነገር ነው ሰብስክራይብ አድርጉም ቢ አንዷ ምን ቢሉ ይጥሩ ከአሜሪኮ ጋር ካልተጋባ ሰብስክራይብ አላደርግም ከአሜሪኮ ጋር ስትገባን ሰብስክራይብ እናደርግ በግድ እናንተ አግባብላችሁ እና ሲጀምር እንደዛ አትሉ እኔ አሜሪኮ ባገኛትና ባገባት በምንድ በእውነት ነው ብላችሁ እኔ ባገኛትና ሷ ባገባት በጣም አይፌር በጣም በጣም አፒ ነው ያዙም ከማንም በላይ ዩኒክ የሆነች ልጅ ነች ከማንም በላይ ግን እናንተ ስላላችሁ አይደለም ልንጋባም እኮ እንችል ይሆናል እኛ ምናልባት ልንጋባ እህልዋ ብሎ እግዚአብሔር ፈቃዱ ነው እኮ ምናልባት ልንጋባም ይችላል ግን ያ የሚሆነው እናንተ ስላላችሁ አይደለም እኔ ቸሩ ስላልኩኝ ነው ከኔ ካምላክ ቀጥሎ እኔ ቸሩ ፈቃደ የኔ ፈቃድ ሲሆን ብቻ ነው የሊዮን የሚችለው እንጂ የእናንተ ፈቃድ ስለሆነ አይደለም ለማንኛውም ተመልካቾች አሁን በጣም ካናደድኳችሁ ካላችሁ ይቅርታ ቡታጀራ የግድ መምጣት ስለነበረብኝ መጣሁኝ የመጣሁትም በቃ ለሙን ላገኛት ነው ከለሙን ጋር ልንገናኝ ተገናኝተን ተጫውተን በልተን ጠጥተን ብለን እንላያለን ከዛ ውጭ ነገር የለም ቤት አልሄድም ከተማ ነው ማገኛት ሆቴል ነው ማገኛት ሆቴል ስላችሁ ነው ያለሁበት ካፌ በቃ ናፍቀችኝ ከዛ ምንም ነገር ሰላም ላታለሁ እንገናኛለን እንጫወታለን ከዛ ተነስቼ ወደ ሐዋሳ ይሄዳለሁ ማለት ነው ምክንያቱም ነገ የብሔር ብሔረሰቦች ቀን ይከበራል በውቢቱ ሐዋሳ የብሔር ብሔረሰቦች ቀን ማክበር መቻል አለብኝ የኢትዮጵያ ብሔረሰቦች ቀን ከቻል ቀርጬ ለእናንተ በፖስትላችኋለሁ ማለት ነው ይሄን አደርጋለሁ ስለሆነ የግድ ዛሬ ከሰዓት ወጣለሁ አሁን ጧት ረስታን ለአንድ ሰዓት ምናምን አገኛታለሁ ካገኘኋት በኋላ ተብስላለሁ ማለት ነው ስለሆነ እስቲ ምን አጠፋው ጥፋቴን ግልጽ አድርጋችሁ ንገሩኝ ከምትሳደቡ እኔ ደግሞ የትኛውም ስድብ የሰደበኝ ሰው ሳገኝ ብሎክ አደርጋለሁ ምንም ማለት ምክንያቱም ምንም አላጠፋውማ ባጠፋ ኖሮ ችግር የለም ሁለተኛ ብዙ ልጆች ሁሉ የምትናገሩኝ ነገር አላችሁ ማተብ እኔ አለኝ ይኸው በአብ በመንፈስ ቅዱስም የታተመ ማተብ አለኝ እኔ ሃይማኖቴ ኦርቶዶክስ
የሙስሊሙ የፕሮቴስታንቱ ሁሉንም ማከብ ግን የኦርቶዶክስ መጣቀታ አይደለም ብዙ ጊዜ ስለምጠይቁ ነው በዚህ ለመልስላችሁ ይሄው ማለት ተመርካቾቼ እንደተለመደው ቅኖች አብረን ስካውን ድረስ ይቆየን በጣም የምትወዱኝ በጣም የምታከብሩኝ ልጆች እንዳላችሁ በጣም አውቃለሁ እናንተ አሁንም እንደተለመደው ሰብስክራይብ ማድረጋችሁን አዘንጉ ላይክ ቪዲዮም ላይክ አድርጉልኝ የሰው ትልቅ ነው የሰው እንደሳ የሚያስተስታችሁ ልጆች አላችሁ ዋትስአፕ ላይ የምታወሩ ባልመልስላችሁም ጎበዝ ባልሆነ ዋትስአፕ ላይ የምታወሩኝ ልጆችም አላችሁ ልጆች አላችሁ እና ሁላችሁንም ከልብ አመሰግናለሁ ቴንኪዩ ወዳይ ለሙ እንትን ቢካውን በኋላ ከለሙ ጋር ምን ወይን ጊዜ ነው እንዳትረብሽኝ አይሩ ፈታም እንልበሳለን ይመጫችሁ ቻው ወዳጆቼ ለቸርነትዮ ሰብስክራይብ አድርገው ቤተሰዩ ቪዲዮአችንን ላይክ ከማድረጉን አይዘንጉ